የባልድራስ ለእውነተኛ ዲሞክራሲ ፓርቲ በቅድመ ምርጫ ሂደት ወቅት በአዲስ አበባ ከተማ አስተዳደር ና በአንዳንድ የሀገሪቱ አካባቢዎች ተስተውለዋል ስላላቸው ተዳረቶች ላይ ያደረገውን የዳስ ሳጥናት ለጋዜጠኞች ይፋ አድርጓል በዚህም በምርጫ ጣቢያዎች የሚታዩ የምርጫ ምዝገባና አገልግሎት አሰጣጥ ሂደት ላይ በመገናኛ ብዙሀን አጠቃቀምና በአባላቱ ላይ ደረሰ ያላቸውን ጫናዎችም ይፋ አድርጓል የባልድራስ ለእውነተኛ ዲሞክራሲ ፓርቲ የህግና ሰብዊ መብት ላፊ አቶ ሄኖካ ክሬሉ እንደገለጹት በመራጮች ድምፅ መስጫ ወቅት ሊከሰቱ የሚችሉ እንግዶቶች ለመቀነስ በተወሰኑ የምርጫ ጣቢያዎች ብቻ ምርጫ ማካሄድ ይገባል ብለዋል የምርጫ ጣቢያዎችን በተለይም በአዲስ አበባ ከተማ ከማብዛት ይልቅ በአንድ ምርጫ ጣቢያ የተገደበው 105መቶ የሚለው ክልከላ ቢነሳ ህብረተሰቡ ተደራሽነት ባለው ሁኔታ ምርጫ ማካሄድ ይችላል በተለይም ፓርቲያችን ባደረገው ጥናት አዲስ አበባ ላይ በ300 የምርጫ ጣቢያዎች ህብረተሰቡ ሳይጉላላ ምርጫ ማካሄድ እንደሚችል ደርሰንበታል ነገር ግን አሁን አዲስ አባ ላይ ያለው ወደ 1727 የምርጫ ጣቢያ ነው በተለይ በከተማው መካከል ያሉት የምርጫ ጣቢያዎች በአንድ ቦታ እስከ ሰባት የምርጫ ጣቢያዎች የሚገኙ ሲሆን በመራጮች የምርዝ ምንድን ነው የድምፅ መስጫ ቀን ሊፈጠር የሚችለው ወከባን ከፍተኛ በመሆኑ ያሉትን የምርጫ ጣቢያዎች በተለይም ደግሞ በከተማው መሀል ላይ ያሉትን አሳንሶ በከተማው ዳር ላይ የምርጫ ጣቢያዎች ውስንነት ባላቸው አካባቢዎች ህብረተሰቡ እንዲመርጥ ቢደረግ የአዲስ አበባ ህዝብ በስድስተኛው ምርጫ ለመሳተፍ ሰፊ ድል ያገኛል ብለን ምክር ሀሳብ እናቀርባለን እንደ ባልደረባችን ትግስት የሻኖ ዘገባ የተፎካካሪ ፓርቲዎች ምርጫው ነጻና ፍታ የሆነው እንዲካሄድ በጋራ መስራት እንዳለባቸውም ገልጸዋል ከመራጮች ምዝገባ ሂደት በተለይም ደግሞ ከመታወቂያ ጋር በተገናኘ በርካታ ችግሮች የታዩበት ስለሆነ ድምፅ በሚሰጥበት ጊዜ መራጮች መታወቂያና ማንነታቸውን የሚገልጽ ነገር ይዘው እንዲሄዱ ምርጫ ቦርድ ከወዲው ዝግጅት እንዲያደረግ ፓርቲያችን ምክር ሀሳብ ማቅረብ ይወዳል ለተፎካካሪ ፓርቲዎች ቀጣዩ ስድስተኛው ምርጫ ድምፅ የሚሰጥበት ግልጽነት የጎደለውና በበርካታ ችግሮች የተተበተበ ስለሆነ እስከ ዛሬ የነበረን ተበብር አጠናክረን የድምፅ መስጫ ሂደቱና ድረ ምርጫ ሂደቱ ነፃ ፍታዊና ሰላማዊ እንዲሆን አብረን እንድንሰራ ፓርቲያችን አሁንም ጥሪውን ማሳለፍ ይፈልጋል የፖለቲካ መስመራችን ሳይገድበን ሳይገታን የህዝባችንን ድምፅ ለማስከበር በጋራ እንድንሰራ ፓርቲያችን ጥሪውን ማሳለፍ ይፈልጋል